ታላቅ የሻማ መብራት ጥሪ በቫንኩቨር ለምትኖር ኢትዮጵያውያን በሙሉ። ባለፈው ሳምንታት በአዲስ አበባ ከተማ ኢትዮጵያ ውስጥ በ'ቆሼ ተብሎ በሚጠራው የቆሻሻ ክምር መናድ ምክንያት ከመቶ በላይ ህጻናት፣ እናቶች፣ አባቶች ህይወታቸው አልፏል። የወገናችን ችግር ጭንቅ የኛ ችግር ነውና እነሆ በባንኮር የሚገኘው የሂማን ራይትስ ታላቅ ጥሪ አቅርቦላቸዋል። ሐዘናቸው ሐዘናችሁ የሆነ በሙሉ በባንኮር የምትኖሩ በዘር በሃይማኖት ሳንለያይ በዕለቱ ተገኝታችሁ በሻማ መብራት ሐዘናችንን እንድንገልጽ ጥሪ እናቀርባለን። አድራሻ 7433 Edmonds Street, Burnaby BC Community ማዕከል ነው። ቀን ቅዳሜ ኤፕሪል 8 2017 ሰዓት 5:30 PM እንድትገኙ በአክብሮት በትህትና እንጠራለን።